ፖል ፖት የካምቦዲያው ጫፍጫፊ አምባገነን በደቡብ እስያ የምትገኘው ካምቦዲያ በዙሪያዋ ላኦስን ታይላንድና ቪየትናምን ተጎራብታ የተፈጠረች 17 ሚሊዮን ሕዝብ የሚኖርባት ታዳጊ ሀገር ናት። ይህ በልምላሜ የተሞላና የቡድሃ እምነት ቤተ ጸሎት የተገነባለት አካባቢ ደግሞ ከካምቦዲያ ዋና ከተማ ፍኖም ፔን በስተደቡብ ምዕራብ 15 ኪሎ ሜትሮች ርቆ ይገኛል። ለመዝናናት የሚኬድበት መናፈሻ አይደለም። እዚህ ቦታ እግሮ የረገጠ ቱሪስት ለምላሜና ቤተመቅደስ ብቻ አይቶ አይመለስም። ከ8000 ሰዎች በላይ የራስ ቅል ጋር ይፋጠጣል። ለምለም ሳር አይቶ መለስ ያለ የ8000 ሰዎች የራስ ቅል የተደረደረበትን መስታወት ሙዚየም ማየት ግድ ይሆንበታል። ይህ ቦታ የካምቦዲያው ኬሜር ሩሽ ስርዓት የፈጸመው ዘር ማጥፋት ማሳያ ሙዚየም የሚገኝበትም ነው። የምቦታ የረገጠ በሚያየው የራስ ቅልና የጅምላ መቃብር መሳቀቁ ባይቀርም የሀገሪቱን የግፍ ታሪክ አንድ በአንድ አውቆ ይመለሳል። ይህ ቦታ ከአውሮፓውያኑ 1975 እስከ 1979 ባሉት ዓመታት 17000 ያክል ካምቦዲያውያን ያለ ርህራሄ የተጨፈጨፉበት ነው። በዚህ ቦታ 129 የጅምላ መቃብር አለ። ካምቦዲያውያን ግን ብዙዎቹን ቆፍረው በግፍ የተገደሉ አያሌ ወገኖቻቸውን ቅሪተ አካል ካወጡ በኋላ ቀሪዎቹን 43ቱን እንዳለ ሳይነኩ ከናስከፊ ታሪካችን ተከድነው ይቀመጡ ብለው ተዋቸዋል። ተቆፍረው ከወጡት ቅሪተ አካላት 8000 የሚሆኑት በመስታወት ሙዚየም በክብር ተቀምጠው ካምቦዲያ ያሳለፈችው መከራ መታወሻ ሆነው በቱሪስቶች ይጎበኛሉ። በዚህ ቦታ ለረገፉት 17000 ሰዎች ደግሞ በየአመቱም በቡድሃ እምነት መሰረት ጸሎተ ፍትሐት ይደረግላቸዋል። ተምኔታዊ ወይም ኢትዮጵያ የተባለች ፍጹም ገነታዊ ሀገር ለመገንባት ገና በልጅነቱ ህልም ያደረበት የካምቦዲያው ፖል ፖት ፍላጎቱን ለማስፈጸም 2 ሚሊዮን ሰዎችን ሰዋ። በአንድ ሰው የርዕዮተ ዓለም ቅዠት የተነሳ ካምቦዲያ ከአራት ሰዎች አንዱ ለሞት የሚዳረግባት ሀገር ሆነች። ከጫካ የመራ ያመጣውን ኬሜር ሩጅ የተባለ ሸማቂ ቡድን መንግስታዊ የጭፍጨፋ መዋቅር አደረገው። ለአራት ዓመታት የዘለቀ ምህረት የለሽ አሰቃቂ አገዛዝ በካምቦዲያ ነበረ። ሌላው ቀርቶ ሆስፒታሎችንና ትምህርት ቤቶችን የሰዎች ማጎሪያ አደረጋቸው። የፍኖም ፔን ከተማ ታዋቂ ሁለተኛ ደረጃ ትምህርት ቤት ግቢ S21 የተባለ ማጎሪያ ሆነ። በዚህ ማጎሪያ በአራት ዓመታት ከ30000 በላይ ሰዎች ከባድ ስቃይና ግፍ ተፈጽሞባቸው ማቀዋል። ወደዚህ እስር ቤት ከገቡ 1000 እስረኞች መካከል በአማካይ 7 ብቻ ነበሩ እድለኞች ሆነው በህይወት የሚወጡት። እስር ቤቱ ማጎሪያና ማሰቃያ ብቻ ሳይሆን ገድሎ መቅበርም ጭምር ነበር። ለተማሪ ቤት ተብሎ የተሰራው ግቢ ግን እስረኞችን ገድሎ ለመቅበር አልበቃ አለ። ገድሎ መቅበሪያ ቦታ ሲፈለግ ከፍኖም ፔን ከተማ በስተደቡብ ምዕራብ 15 ኪሎ ሜትር ርቃ የምትገኝ አነስተኛ የርሻ መንደር አመቺ ሆነች። ቼንጌክ እየተባለች የምትጠራዋ ይህች ጸጥተኛ ገጠራማ አካባቢ ወዲያው ወደ መግደያ መንደርነት ተቀየረች። ከS21 እስር ቤትና ከሌሎችም ማጎሪያዎች ሰዎች በየምሽቱ ተጭነው ወደዚህ ቦታ ይመጣሉ። በጅምላ ወደሚቀበሩበት ጉድጓዳቸው ይጠቃሉ። ገዳዮቻቸው አስገዳጅ ካልሆነ በስተቀር ጥይት ሳይጠቀሙ ሰዎችን መግደል እንዳለባቸው ጥብቅ ትዕዛዝ ይሰጣቸዋል። ይህ የሚደረገው ጥይት ለመቆጠብ ነው። በዱላ፣ በስለት፣ በቆንጨራ፣ በብረት ብዙ ሰዎችን መገላገያ በሚሆን ነገር ተቀጥቅጠው ነው የሚገደሉት። እዚህ ቦታ አናት ይበረቀሳል፣ አንገት ይቀላል፣ ማጅራት ወድቃ በአጠቃላይ የሰው አጥንትና ስጋ በእጅ መሳሪያ ታርዶና ተጨፍጭፎ በየቀኑ ብዙ ሕይወት ጠፍቷል። በአንድ ወቅት በእጅ የሚገደሉ ሰዎች ዕለታዊ ቁጥር ከ300 በልጦ ነበር ይባላል። በዚህ ተነሳ ገዳዮቹ አቅም ስላነሳቸው ብዙ ስረኞች በተፋፈገ ማጎሪያ ውስጥ ወረፋ እንዲጠብቁ ተደርጓል። ገዳዮች መግደላችሁን አላፈጠናችሁም ወይም ካቅም በታች ነው የምትሰሩት ተብለው በተደጋጋሚ ታስሯል መባሉ ብዙም ማስከረመም። የፖልፖት ኬሜር ሩጅ መንግስት በሚመራት ካምቦዲያ ማንኛውም አይነት ግፍ ሊፈጸም ይችላል። በዚህ ቦታ በተለይ ህፃናት የተገደሉት እግራቸው ተይዞ አካላቸውን አሽከርክሮ አናታቸውን ከዛፍ ጋር በኃይል ያጋጩ በመፈትፈት ነበር መባሉ ከሁሉም በላይ ያሳቅቃል። ካምቦዲያውያን በፖል ፖት ዘመን ያሳለፉት ሰቆቃ ግን ከዚህ የሚከፋል ለሚባለው የቼንጌክ የዘር ጭፍጨፋ መታሰቢያ ሙዚየምም ሆነ ኤስአይ አንድ ስርቤት የሰቆቃ ታሪክ የካምቦዲያ ህዝብ ፖል ፖት በሚመራው የኬሜር ሩጅ ስርዓት የደረሰበትን መከራ ጥቂቱን እንጂ ሙሉውን አያሳዩም። በዛ አሰቃቂ ዘመን ከሩብ የማያንሰው የሀገሪቱ ህዝብ ማለቁ ይነገራል። ሀገር በእብድ አምባገነን መሪ እጅ ስትወድቅ ምን እንደሚፈጠር የካምቦዲያ ታሪክ ትልቅ ማሳያ ነው። በዛሬው ተረካችን አብይ ሰይድ በካምቦዲያ የፖል ፖት ኬሜር ሩጅ የመራውን ሰቆቃ በሰፊው ዳስሶታል። አብዱሰመድ መሐመድ አስቃኛችኋለሁና አብራችሁን ዘለቁ እንላለን። ሳሎት ሳር በአውሮፓውያኑ 1925 በማዕከላዊ ካምቦዲያ የተሻለ ኑሮ ከነበረው አርሶ አደር ቤተሰብ ተወለደ። ከ8 ወንድምና እህቶቹ ጋር በደስታ ኖሯል። በ9 ዓመቱ ወደ አገሪቱ ዋና ከተማ ፍኖም ፔን ለትምህርት ተላከ። ያክስቱ ልጅ ተወዛዋጅ ነበረች። በጊዜው በቤተ መንግስት ለዘውዳዊ ቤተሰብ ዝግጅት ስታቀርብ አብሮ በመሄድ የነገስታቱን አኗኗር በቅርበት ተመለከተ። በዘውዳዊ ስርዓት የምትመራው ካምቦዲያ የጥንት ስልጣኔና ኃያልነቷ የደበዘዘ መንግስቷም ለፈረንሳይ ቅኝ ገዢዎች ያደረ ነበር። ካምቦዲያን የጥንት ስልጣኔ በሚመሰክርና በ12ኛው ክፍለ ዘመን በታነጸ ቤተ መንግስት የሚኖረው የሀገሪቱ ንጉስ አሻንጉሊት ነው። ታዳጊው ሳሎት ሳር በፍኖም ፔን ከተማ ለአንድ ዓመት በቡድሃ ቤተ እምነት ሃይማኖታዊውን ትምህርት ተከታትሏል። በመደበኛነት ደግሞ በካቶሊክ ሚስዮናውያን መምህራን ይመራ በነበረ ተማሪ ቤት በፈረንሳይኛ የምዕራባውያንን ትምህርት ቀስሟል። በዚያ አጋጣሚም ጥንታዊውን የካምቦዲያ ሃይማኖታዊ ትምህርትና የምዕራቡን ዓለም ዕውቀት ተቋደሰ። በ1941 ፈረንሳይ በካምቦዲያ ላይ የምታራምደው ፖሊሲ ተቀየረ። በጊዜው የ17 ዓመቱ ለኦላል ጋውራሽ ኖሮዶም ሲሃኑክን ፈረንሳይ አነገሰች። በዚህ ጊዜ ሳሎት ሳር የ16 ዓመት ታዳጊና በሁለተኛ ደረጃ ተማሪ ቤት ጎበዝ ተማሪ ነበር። እርሱና አንዳንድ ተማሪዎች አገራቸውን ከቅኝ ግዛት ነፃ ማውጣትና የነቀዘውን ዘውዳዊ ስርዓት የመገርሰስ ሐሳብ ማራመድ ጀመሩት በዚህ ጊዜ ነው። በ1949 ሳሎት ሳርና በጉብዝናቸው የተመረጡ ጥቂት ተማሪዎች ለተሻለ ትምህርት ወደ ፈረንሳይ ተላኩ። ሳሎት ሳር ፓሪስ ሲደርስ ገና አፍላ የ24 ዓመት ወጣት ነበር። የካምቦዲያ ተማሪዎች ፓሪስ የደረሱት በአውሮፓ ምድር ኮሚኒዝም የፖለቲካ መድረኮችን ተቆጣጥሮ ያለ ነው። የፖለቲካ ክርክርና ውይይት ሱሳቸው ለነበረው የካምቦዲያ ተማሪዎች አዲሱ የርዕዮተ ዓለም ፋሽን ዋና ወጥመዳቸው ሆነ። ተምረው ደሃዋን ካምቦዲያ ያበለጽጋሉ ተብሎ ተስፋ የተጣለባቸው ሳሎት ሳርና ጓደኞቹ በኮሚኒዝም ኃሊዮት ልባቸው ሸፈተ። የፈረንሳይ ቅኝ ግዛትና የቅኝ ገዢዎች አሻንጉሊት የሆነውን ዘውዳዊ መንግስት እየተቃወሙ ያደጉት ወጣቶች በየቀኑ ፖለቲካን ማብላላት ያዙ። በኮሚኒዝም ፍቅር ወድቀው ለሀገራችን የሚበጀው ኮሚኒስታዊ መንግስት ነው ብለው ተቀበሉ። ሳሎት ሳርና ጓደኞቹ ፍላጎታቸው ሀገርን ከቅኝ ተገዥነት ነፃ ማውጣት ብቻ ሳይሆን ኮሚኒስታዊ ስርዓትን መገንባትም ነበር። ካምቦዲያዊ ብሔርተኝነትን ከኮሚኒዝም ጋር ቀይጠው ማቀንቀን ጀመሩ። ሆኖም በጊዜው ቅኝ ገዥነቱን ከሚደግፍ የፈረንሳይ ኮሚኒስት ፓርቲ ጋር ነው የተቀላቀሉት። ሀገራቸውን ነፃ ለማውጣት ካምቦዲያዊ ቤተኝነትን ያቀነቀኑ ቀኝ ገዣዊ ኮሚኒስቶችን መከላከል ይቃጫል። ሳሎት ሳር በዚህ የፖለቲካ መደበላለቅ ውስጥ ሆኖ የራሱን ርዕዮት ይቀመር ገባ። ከአንድ ዓመት በኋላ ደግሞ ዘውዳዊውን ስርዓት ተቃውሞ ወደ መጻፍ ተሸጋገረ። የቪየትናም ጦርነት ተጋግሎ ኮሚኒስት ሸማቂዎች በፈረንሳይ ቅኝ ገዢዎች ላይ ድል ለመቀዳጀት በተቃረቡበት 1953 ሳሎት ሳር ወደዚያ በማቅናት አብዮተኞችን ተቀላቀለ። ቪየትናሞች አሸንፈው ከፈረንሳይ ጋር ለድርድር ሲቀመጡ የካምቦዲያ ተዋጊዎች ግን ከሀገራቸው እንዲወጡ ተስማሙ። በዚህ ስምምነት ካምቦዲያም ከፈረንሳይ ቅኝ ግዛት ነፃ ወጣች። ሆኖም የሳሎት ሳር ህልም በካምቦዲያ ኮሚኒስታዊ መንግስት ሲፈጠር ማየት ነበር። ይህ የግል ፍላጎቱ በዛ ስምምነት ባለመሳካቱ በቪየትናም አብዮተኞች እንደተካደ ቆጠረው። በካምቦዲያ ሳሎት ሳር ፍጹም የሚቃወመውና ለ10 ዓመታት አሻንጉሊት መሪ ይባል የነበረው ሎን ሲያኖክ ሙሉ ንግስናውን ተጎናጸፈ። የዘመናዊት ካምቦዲያ መስራችና የዴሞክራሲ አባት በሚል ንጉስ ሲያኖክ በህዝብ ዘንድ ሰፊ ተቀባይነት አተረፈ። ይህ ሁሉ በቪየትናሞች ተካድኩ ለሚለው ወጣቱ አብዮተኛ ድሉን የተቀማ ያክል ሆነበት። ሳሎት ሳር በዚህ ቁጭት በድብቅ የራሱን ፖለቲካ ማራመድና ሚስጥራዊ ቡድን ማደራጀት ስራዬ ብሎ ገፋበት። በ1956 በፍኖምፔን ከተማ የአንድ ሁለተኛ ደረጃ ትምህርት ቤት መምህር ሆኖ ተቀጠረ። ታሪክ አስተማሪ ሆኖ ሲሰራ በተማሪዎች ይወደድና ይከበር ነበር። ቀንቀን ያስተማረ ማታ ማታ የራሱን የኮሚኒስት ፓርቲ አባላት ይመለምላል። እርሱና ጥቂት ጓደኞቹ የዳህና ጎስቋላ ዜጎች መኖሪያ በሆኑ የከተማዋ ክፍሎች እየተዘዋወሩ አባላትን ሰበሰቡ። በካምቦዲያ አብዮት በማነሳሳት የፖለቲካ ለውጥ ለማምጣት ቀሰቀሱ። ሚስጥራዊ ማህበራቸው አንኮር በሚል ህቡዕ ስም ይጠራ ነበር። ሳሎት ሳር ደግሞ ወንድም ቁጥር 1 የሚል ሚስጥራዊ ስም ወጣለት። በ1962 ድብቁ ፓርቲ ሳሎት ሳርን ሊቀመንበር አደረገው። በ38 ዓመቱ አስተማሪ የሚል ጭምብል ለብሶ ህቡዕ ፓርቲ የሚመራ ሰው ሆነ። ድብቁ ሰው ወንድም ቁጥር 1 ወይም ሳሎት ሳር ሚስጥራዊውን የፖለቲካ ቡድን እየመራ አብዮት ለማፈንዳት ተንደረደረ። ሁሉም ነገር ሚስጥራዊ የሆነው ግለሰብ ከታሪክ መምህርነቱ ጀርባ የሚሰራውን ማንም አያውቅም። በዚህም ጊዜ ነበር ሳሎት ሳር የሚለውን መደበኛ የመዝገብ ስሙን ወደ ጎን ብሎ ፖል ፖት የሚል የአብዮተኛ ስም ለራሱ የፈጠረው። ካምቦዲያ ኮሚኒስቶችን በህቡዕ የሚመራውና የሚያደራጀው ሰው ማንነት ለረጅም ጊዜ ሳይታወቅ ኖሯል። አይናፋሩ አብዮተኛ በአደባባይ ንግግር ካደረገባቸው ጥቂት አጋጣሚዎች አንዱን እንጥቀስ ከተባለ በ1963 የፓርቲውን አባላት በተማሪ ቤት ሰብስቦ የከሰከሰበትን ነው የምናነሳው። ፖል ፖት በጣም አንደበተ ርቱዕ ሰው ነው ይሉታል የትግል አጋሮቹ። አንዴ ሲናገር የሰማ ሁሉ በተመስጦ ይከተለዋል፣ በሙሉ ልብ ያምነዋል። ተከታዮቹን በተማሪ ቤት ሰብስቦ የከሰከሳ ንግግር አደረገ። በዋና ከተማዋ አብዮት ለማቀጣጠል ጥሪ ያቀረበ ነገር ግን አልተሳካም። የንጉስ ሲሃኑክ መንግስት ቀድሞ ጉዳዩን ስለደረሰበት እርምጃ ወሰደ። ፖል ፖት በዚህ የተነሳ ፓርቲው ይፈራረሳል ብሎ በመስጋት መላ አባላቱ ከዋና ከተማዋ እንዲወጡ አዘዘ። ከዛን ጊዜ በኋላ ፖል ፖት ራሱ የት እንደገባ አልታወቀም። ቤተሰቡ ጭምር የደረሰበትን ሊያውቅ አልቻለም። በመዝገብ ስሙ ጥቂቶች የሚያውቁት ሳሎት ሳር ለረጅም ዓመታት ነው ተሰውሮ የቆየው። አብዮተኛው ፖል ፖት ግን ቪየትናም ድንበር አቅራቢያ በሚገኝ የገጠር መንደር ውስጥ ነበር የሸመቀው። የትግል ስልቱን ከከተማ ይልቅ ከገጠር መጀመር አስፈላጊ ነው ብሎ በማመን ከአካባቢው አርሶ አደሮች የተወሰኑትን ኮሚኒስት አድርጎ መመልመል ጀመረ። ንጹህ ኮሚኒዝምን ለመመስረት የተመቸ ቦታ ነበር ይለዋል ያንን በጥቅጥቅ ደን የተዋጠ የገጠር መንደር። ለረጅም ጊዜ በዚህ ቦታ አድፍጦ ኮሚኒስታዊውን የኬሜር ሩጅ ቡድን ማደራጀት ቀጠለ። በ በ1960ዎቹ አጋማሽ አሜሪካ በቪየትናም ላይ ጦርነት ከፈተችበት የታሪክ አጋጣሚ ለፖል ፖት አዲስ ዕድል ይዞ መጣ። አሜሪካን የሚፋለሙት የቪየትናም ሸማቂዎች ፖል ፖት ወደሚኖርበት የካምቦዲያ ዱር ገብተው መደራጀት ጀመሩ። ካምቦዲያው መሪ ንጉስ ሲሃኑክ ለቪየትናሞቹ ሙሉ ፍቃድ ሰጣቸው። በዚህ ዕድል ተጠቃሚ ሆኖ ፖል ፖትም የቪየትናሞቹና የንጉሱ ወዳጅ ሆኖ ከተደበቀበት ጫካ ብቅ አለ። በዚህ ተሳትፎውና እንቅስቃሴው ለደቡብ እስያ ኮሚኒስቶች አጋር ነኝ ወደምትለዋ ቻይና ተጋብዞ ለመሄድ በቅቷል። በቻይና ጊዜው የማኦ ዜዱንግ የባህላዊ ሕይወት ፋሽን የሆነበትና ኮሚኒዝም ይፋፋበት ነበር። ፖል ፖት በቻይና ባየው ሁኔታና በማኦ ኮሚኒዝም በእጅጉ ነበር የተደመመው። ከዛ ጉብኝት መልስ ወደ ጫካው ገብቶ የተሻለ ኮሚኒስታዊ አብዮት ለመፍጠር አዲስ ዕቅድ መንደፉን ተያዘው። የማኦን አብዮታዊ መጻሕፍት ማጣቀሻ አድርጎ ካምቦዲያን ከቻይና የምታስከነዳ ኮሚኒስታዊ ሀገር ሊያደርጋት ሲመኝ መሰረት ይሆናል ያለው ገጠር ነው። ከተሞችን በኃጢያት የረከሱና የነቀዙ ናቸው ብሎ ደመደመ። የካምቦዲያን የቀደመ ስልጣኔ ለመመለስ የምዕራቡን ዓለም ፈጠራ ዕውቀትና ቴክኖሎጂ ማነወር ብቸኛው መንገድ ነው በማለት የማይጨበጥ ሐሳቡን ርዕዮተ ዓለም አደረገው። መጀመሪያ ላይ የፖል ፖትን ቅዠት የካምቦዲያ ምሁራን ጭምር ደግፈውታል። ፖል ፖት በርዕዮተ ዓለም ቅዠት የወለደውን አብዮት ለማፋፋም ራሱን በሚያደራጅበት በዚህ ወቅት ደግሞ በቀጠናው ፖለቲካ ላይ የተመቹ ድሎች ተፈጥረዋል። የአሜሪካው ፕሬዝዳንት ሪቻርድ ኒክሰን ከ1969 ጀምሮ በካምቦዲያ የመሸጉ የቪየትናም ተዋጊዎችን በሚስጥር ባየር ያስደበደቡ ነበር። አሜሪካ ከዚህ አልፋም ጄነራል ሎን ኖል የተባለውን የካምቦዲያ ጦር ኃይል ኤታማዦር ሹም በመደገፍ በፈንቅለ መንግስት አደረገች። ሎን ኖል በ1970 በአሜሪካ እርዳታ ንጉስ ሲሃኑክን ገልብጦ ስልጣን ጨበጠ። አሜሪካውያኑ ሎን ኖል የቪየትናም ሸማቂዎችን ያጠፋል ብለው ተማምነውበት ነበር። ሆኖም በመፈንቅለ መንግስቱ መዘዝ ካምቦዲያ ወደ ለየለት የእርስ በርስ ግጭት ገባች። ኒክሰን በፈንቅለ መንግስቱ ሲደግፉ ታላቅ ጠላት በካምቦዲያ ጫካ መመሸጉን አላወቁም ነበር። ኬቤሩጅ የተባለ ሸማቂ ቡድን ካደፈጠበት ወጣ። በ1970ዎቹ የፖል ፖት ሸማቂ ቡድን ኬቤሩጅ ኃያል ጦር ሆነ። ኬቤሩጅ በ43 ዓመቱ ድብቅ አብዮተኛ ፖል ፖት እንደሚመራ አሜሪካም ሆነች ቀሪው ዓለም አያውቅም። ቡድኑ መጀመሪያ ላይ የቪየትናም ሸማቂዎች አንድ ቅርንጫፍ ተደርጎ ነበር የታየው። በ1973 አሜሪካ ከቪየትናም ጋር ስምምነት ስትፈራረም ካምቦዲያ ቀውስም በዛው እንደሚያከትም ነበር የገመተችው። ሆኖም ያኔ የካምቦዲያ እልቂት ገና መጀመሩ ነው። ካምቦዲያ የአሜሪካውያን ጣልቃ ገብነት ታክሎበት በንጉሱ ደጋፊዎች በፈንቅለ መንግስት ባካሄደው ሎን ኖል ሰራዊት በቪየትናም ተዋጊዎችና በኬቤሩጅ ሸማቂዎች ግጭት ወደ ምድራዊ ሲኦልነት እያዘገመች ነበር። በዚህ ቀውጢ ወቅት ፖል ፖት የቀድሞ ጠላቱን ንጉስ ሲሃኑክን ለመወዳጀት ጋበዘ። ንጉሱ ኬቤሩጆች ካደፈጡበት ጫካ ሲደርስ ፖል ፖት ሳይሆን ኩሳምፓን የተባለ የቀድሞ የጦር ሹሙ ነበር የተቀበለው። ሰውየው ራሱን እንደ ኬቤሩጅ መሪ አድርጎ ንጉሱን በሞቀ ሁኔታ አቅፎ ተቀብሎ አስተናገደው። ንጉሱም የኬቤሩጁን መሪ ያገኘ መስሎት ከኩሳምፓን ጋር ተስማማ። ሸማቂዎቹ ንጉሱን ወደ ዙፋኑ እንደሚመልሱት ቃል ገቡለት። በበላሹም የህዝብ ድጋፍ እንዲያገኙ እንዲረዳቸው ተደራደሩት። ትንሽ ተዋጊ ቡድን የነበረው ኬቤሩጅ በካምቦዲያ ህዝብ የሚመለከውን ንጉስ መሪዬ ብሎ በማሰለፉ የማይጋፉት ተቃዋሚ ኃይል ገነባ። የሎን ኖል መንግስት የኬቤሩጆችንና የንጉሱን ጥምረት መቋቋም አልቻለም። ኬቤሩጆቹን ለመደምሰስ አሜሪካ በታሪክ ታይቶ የማይታወቅ የአየር ድብደባ አካሂዳለች። 1 ሚሊዮን ሰዎች ወደ ዋና ከተማዋ ፍኖም ፔን ተፈናቀሉ። ከተማዋ በሰው ተጨናንቃ ከባድ ሰብአዊ ቀውስ ተፈጠረ። ብዙዎች በረሃብ በበሽታና በአየር ድብደባ ረገፉ። ኬቤሩጅ ግን በዚህ የሚቆም ኃይል አይደለም። የካምቦዲያ ጦርነት እጅግ ተባብሶ ከሜሩጆች ወደ ዋና ከተማዋ በተቃረቡበት 1975 3ኛ ወር 16ኛ ቀን አሜሪካ ኤምባሲዋን ዘግታ ለ6 አመታት የተሳተፈችበትን ጦርነት አቁማ ወጣች። አጋር ያጣው የሎን ኖል መንግስት ተገረሰሰ። መላው ዓለምም ካምቦዲያን ከእጣ ፈንታዋ ጋር ተዋት። በማግስቱ ከሜሩጆች ፕኖምፔን ገቡ። ለተወሰኑ ሰዓታት በከተማዋ ደስታ ሆነ። አብዛኛው ነዋሪም ተስፋ ሰነቀ። አያሌ ካምቦዲያውያን ጦርነቱ አበቃ፣ ሀገራችን ወደ ሰላሟ ልትመለስ ነው በሚል እምነት ተዋጊዎቹን ያቀፉ አበባ አበርክተውላቸዋል። ሁሉም ነገር የተቀየረው ግን በሰዓታት ልዩነት ውስጥ ነው። 2 ሚሊዮን የከተማዋ ህዝብ ባስቸኳይ ወደ ገጠር እንዲተም ታዘዘ። በፈረንሳይ ፓሪስ ኮሚኒስታዊ ፓርቲን በተቀላቀለ በ24 አመቱ ፖል ፖት የተመኘውን ተምኔት የሚፈጥርበት እድል እጁ ገባ። ንጉስ ሲሃኑክ ጥቅሙ ስላበቃ ወደ ጎን ተገፋ። ከሜሩጆች ካምቦዲያን ተቀለሉ። መላው ህዝብ ወደ ገጠር እንዲገባ በታዘዘ በጥቂት ቀናት ውስጥ ዋና ከተማዋ ባድማ ሆነች። ፖል ፖት ከሸማቂ ቡድን ወደ ሀገር መሪነት ቢሸጋገርም ማንነቱን ፍጹም ደብቆ ነበር ካምቦዲያን የሚመራው። በ1979 በአንድ የካቢኔ ስብሰባ ላይ ከተቀረጸት አጭር ቪዲዮ በስተቀር ሀገር የሚመራው ሰው ማንነት በምንም መንገድ ታይቶ አይታወቅም። የ50 አመቱ ጎልማሳ ቀን አድፍቶ ውሎ በመሽት የሚንቀሳቀስ እንስሳ ባህሪ ያለው ይመስላል። የመንግስቱ መጠሪያ ወይም ሀገር መሪው ድርጅት አንኮር በሚል ብቻ ነው የሚታወቀው። ከ800 አመታት በፊት አንኮር በተባለው የካምቦዲያ ግዛት የፈነጠቀውን ስልጣኔ መልሰን እንገነባለን በሚል ህልም ሀገር የሚመራ ቡድን ነበር። ዘመናዊነትና ቴክኖሎጂ በካምቦዲያ ተወገዙ። ፋብሪካዎች ወደ ጎጆ ኢንዱስትሪነት እንዲቀየሩ ታወጀ። ዘመናዊ ማሽነሪዎች በኋላ ቀር የእደ ጥበብ መሳሪያዎች ተተኩ። ትምህርት ተወገዘ። ቀሳውስት የተማሩና ዘመናዊ ናቸው የተባሉ ሰዎች እየተሰበሰቡ ተጨፈጨፉ። ካምቦዲያውያን በየገጠሩና በየጫካው በተመሰረቱ የጉልበት ስራ ጣቢያዎች እንዲታጎሩ ተደረገ። ሁሉም ካምቦዲያዊ አንኮር የተባለውን የፖልፖት ፓርቲ ያመለከ እንዲኖር ተፈረደበት። ወገንና ዘመድ አለኝ ብሎ የሚመካ ሁሉ ባንኮር ትዕዛዝ መሆኑ እየተነገረው ከቀየውና ቤተሰብ ካፈራበት ተፈናቅሎ የግዳጅ ጉልበት ሰራተኛ ሆነ። ፖል ፖት ያለውን በፍጹም ታማኝነት በመቀበል ያልተገበረ እጣው ሞት ነው። ካምቦዲያን ወደ ገነታዊ ምድርነት ቀይራታለሁ ብሎ የተነሳው ኮሚኒስታዊ አብዮተኛ ፖል ፖት ወደ እብደት የተጠጋ አምባገነን መሪነት ተቀየረ። ከህዝቡ አልፎ የራሱን ፓርቲ አባላትና አመራሮች ጭምር በተለያዩ መንገዶች አስፈጅቷል። ታማኝ አይደሉም ወይም ፓርቲውን ክዳዋል ያላቸውን ሰዎች ወደ ማጎሪያ አግዞ በተለያየ መንገድ አስገድሏል። በስልጣን እንደሚፎካከሩት የጥረጥራቸውን ደግሞ ጭካኔ በተሞላ ሁኔታ ያሰቃያል። የፖለቲካ እብደት ውስጥ የወደቀው ፖል ፖት የትግል ጓዶቹን ያሰልላል፣ በፈጠራ ወንጀል ይከሳል፣ ያሳስራል ብሎም ያስገድላል። ወደር በሌለው ጭካኔ የተሰቃዩና ባስከፊ ሁኔታ የተገደሉ ቁልፍ የፓርቲው አመራሮች ጭምር ነበሩ። ፖል ፖት በቅዠት የሚመራት ሀገር ወደ ሲኦልነት እየተቀየረች ቢሆንም እሱ የካምቦዲያ አብዮት ለዘመናዊው ዓለም ምሳሌ እንደሆነ ይደሰኩራል። በ1977 በቻይናው አጋሩ በማኦዜዱንግ ጥያቄ ምስሉ በቪዲዮ ተቀርጾ ለህዝብ ታየ። ፎቶው በየቦታው ተሰቀለ። የዛን ጊዜ ነበር ቤተሰቡና ወላጆቹ ሀገር መሪው ሰው የነርሱ ሳሎት ሳር እንደሆነ ያወቁት። እድሜው ግማሽ ክፍለ ዘመን ተሻግሮም የፖለቲካ እብደቱ አለቀው አለ። መረጋጋት አጥቶ በጥርጣሬና ፍርሃት የተወጠረው ፖል ፖት የቪየትናም ኮሚኒስቶች ሊወጉን ይችላሉ በሚል ወራሪ ጦር ላከባት። የኬሜሩጅ ጦር ቪየትናም ገብቶ ሰዎችን ባሰቃቂ መንገድ ጨፍጭፏል። በ1978 መጨረሻ ላይ የቪየትናም መንግስት ወራሪውን ጦር መክቶ ሰራዊቱ በቀናት ውስጥ ወደ ካምቦዲያ ዘልቆ ዋና ከተማ ፕኖምፔንን ተቆጣጠረ። ይህን ጊዜ ፖል ፖት ዳግም ደብዛው ጠፋ። ሆኖም ካምቦዲያ በጎረቤቷ ቪየትናም ጦር ነፃ ወጣች። ህዝቡ ከማጎሪያ ጣቢያዎችና ከግዞት ተላቀቀ። የጅምላ መቃብር በየቦታው ተገኝቶ ተቆፈረ። የ2 ሚሊዮን ካምቦዲያውያን አስከሬን ወጥቷል። በአገሪቱ የፖል ፖት አገዛዝ ጭፍጨፋ ሰለባ ያልሆነ ቤተሰብ አልነበረም። ደብዛው የጠፋው ፖል ፖት ታይላንድ ድንበር አቅራቢያ ባለ ጫካ ውስጥ መመሸጉ ተረጋገጠ። ከረዮት ዓለም ቅዠቱና ከፖለቲካ ብደቱ ያልዳነው አብዮተኛ በመቶ ሺህ የሚቆጠሩ የኬሜሮች ተዋጊዎችን አሰባስቦ ዳግም ውጊያ ከፈተ። በ1980ዎቹ ኬሜሮች የካምቦዲያ አልቂት ዋና መንስኤ ሆኖ ነው የቀጠለው። የኬሜሮች ሸማቂ ቡድን ሰዎችን ማገት፣ ጉልበት መበዝበዝ፣ መዝረፍ፣ መግደል፣ አገር ማሸበርና መንግስትን መውጋቱን ገፋበት። በእነዚህ 10 ዓመታት ነው የካምቦዲያ መሬት በተቀበረ ፈንጂ ተሞላው። ይህ ደግሞ በፈንጂ ህይወቱንና አካሉን የሚያጣውን ሰው ቁጥር አበዛው። የሸማቂው ቡድን ኬሜሮች መሪ ተብሎ ኩሳምፓን ከፊት ቢቀመጥም ከጀርባው የሚዘውረው ፖል ፖት ነበር። የፖል ፖትን ኬሜሮች አገዛዝ ለመውጋት ካምቦዲያ የገባው የቪየትናም ጦር ለቆ ለመውጣቱ የሀገሪቱን ፖለቲካ የበለጠ አወሳሰበው። ኬሜሮች ከንጉስ ሲሃኑክ ጋር አጋርነቱን አደሰ። ንጉሱም ካምቦዲያን የተቆጣጠሩትን ቪየትናሞች ለመውጋት የኬሜሮችን ድጋፍ ይፈልግ ስለነበር ባጋርነት ዘለቀ። በጊዜው አሜሪካና ሶቪየት ህብረት በተጻራሪ ጎራ ቆመው የሚመሩት ቀዝቃዛው የዓለም ጦርነት ጡዘት ላይ ስለነበረ የካምቦዲያ ግጭት ትኩረት አላጣም። ከምስራቁ ዓለም ጋር በሚካሄደው ቀዝቃዛው ጦርነት የተጠመደችውና በቪየትናም ከባድ ውጊያ የገጠማት አሜሪካ በሚገርም ሁኔታ ተከርብታ የቀድሞ ጠላቷን ኬሜሮችን ደገፈች። ንጉስ ሲሃኑክና አሜሪካ የሚረዱት ኬሜሮች ቪየትናሞችን ስለሚዋጋ ብቻ በህዝብ ላይ የሚፈጽመው ጥፋት ተሸፋፈነለት። ሆኖም ጊዜው ሲገፋ ቀዝቃዛው የዓለም ጦርነት አከተመ። የቪየትናም ጦርም ከካምቦዲያ ወጣ። የፖል ፖትና የኬሜሮች ተፈላጊነትም ይህን ጊዜ አከተመ። በ1992 የተባበሩት መንግስታት ሰላም አስከባሪ ሰራዊት ካምቦዲያ ሲገባ ንጉስ ሲሃኑክ ወደ ዙፋኑ ተመለሰ። ፖለቲካዊ እብደቱን ለማርካት እንጂ ሌላ ፍላጎት ያልነበረው ፖል ፖት በጊዜ ሂደት አስተዋሽ አጣ ተራ ሽፍታ ወደ መሆን ተሸጋግሯል። በ1997 ላይ ፖል ፖት ጫካ ውስጥ ከ3000 ተዋጊዎቹ ጋር ብቻ ቀርቶ ነበር። አብዮተኛው ሰው በአረጋዊነት እድሜው ሁሉም ነገሩ መና መሆኑ አእምሮውን የበለጠ አቃወሰው። የራሱን የቅርብ አጋሮችና የቀደሙ ተዋጊዎች መክሰስና መግደል ጀመረ። በ1998 ግን ግብራብሮቹ ፊታቸውን አዞሩበት። የትግል ባልደረቦቹን አላግባብ በመክሰስና በማስገደል ወንጀለው ካሰሩት በኋላ ሞት ፈረዱበት። ተምኔታዊ ምድር ለመፍጠር በጫካ ሲማስን ኖሮ በማይጨበጥ ሐልዮት ሲቃዥ ቆይቶ የጥንቱን ስልጣኔ ካልመለስኩ ብሎ ካምቦዲያን ሲኦል ያደረጋት ፖል ፖት በሞት ተቀጣ። የመጨረሻ ፍርዱና ህልፈቱ በኬሜሮች ግብዣ በመራዋን ጋዜጠኞች ተቀርጾ ለዓለም ታይቷል። አዛውንቱ ፖል ፖት የተመኘው መና ሆኖ በምርኩዝ ወደ መቃብሩ ሲያመራ ዓለም ተመለከተ። በአንድ ሰው ቅዠት ለበርካታ ዓመታት መከራ የበላችው ካምቦዲያም እፎ ያለች። ፖል ፖትም የፖለቲካ ስካርና እብደት የሚያስከትለው ሰቆቃና ውድቀት ማስተማሪያ ምሳሌ ሆኖ ይነሳል።